سلام تنه سلن تامل كاتشو تشاتشن يه يه هاگري تيليفجن نو كه هاگري تيليفجن بسمونو وقتا يه قدوش له وي يه تازدگاه تنال لزيه وي يه تمن نشيه هنن بيت بي ارتدوكس توهادو بيتا كريستيان لاي يه تفتارو ينه برو چه گروش ناچو اهون مفتيه ياغنو يه مسلال نگرگن يه قدامو هيده توچو مني مسلالو سکاوني متان بات منگد وده فيتس من قدوش مستقاكلال لباتشو بميل ممهر بحرات بموچ لو ني بروكيارد ني ملكام كويتا كنيا غان تادرغون غابزالن انغدي انغدوتشي ترينا كبراتشو سلامتاچو نامسغنالن يمجمرياو غداي نادرغونا سمونون بنبرونا اهون لاي بتدرسبت هنيتا من تسماچو ممركرسول جمر سلا تغابسكو اغزابير ستلن باي سمون يتسيسمانو يايينو بمصحف قدوس يتمارناچون باباتوچاچن غير لي ياناچون يسماناچن يادامتناچون بنيا زمن تكونو ايتنال يمطابات فتنا كبدت بيتكسان يمراچبت طبب اغزابير استمارات يغلطات يغلطلات طببنا تتنا اجيك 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 لاغراچن وساني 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 هنا تمرت ستو يميالف بمونو اغزابير منامسغنالن بزي طبب وسط بزي طباتنا طبب وسط ياسالفاچو اباتوچاچن مناكبرالن በዚህ ደግሞ ያለምንም ኮሽታ ይህን ሁሉ ሱባኤ ያ ሁሉ ህዝብ ተሰበሰበበት ያሳለፉ መናኖቻችን ጨዋነታቸውም ደግሞ የሚደነቅ ነገር ነውና እንዴ በጣም ትልቅ ነገር ተሰምቶኛል በዚህ ዙሪያ እውነት ለመናገር ህዝብ ተሰብስቦ በየትኛው ማለም ውስጥ እንዲህ አይነት ህዝብ ተሰብስቦ ጥፋት ሳይጠፋ ያለፈበት ቢኖር ይሄ ያውም በመንግስት ተከፈተ ያውም በመንግስት የተከፈ ያውም ሃይማኖትን የሚነጠቅ የተነጠቀ ሊነጠቅ በእንትን ላይ ያለ ህዝብ ቁጣ ያለበት የታመቀ ኃይል ያለበት ግን ለአምላኩ ብቻ ጮሆ አምላኩን ለምኖ መፍቴ ካንተ ነው አቅጣጫ ምራን ብሎ ያለ ህዝብ እኔ የመጀመሪያ ጊዜ በኔ እድሜም ሳይ ነው በታሪክ ምክንያቱም ሌሎች ወጭ አገራትን ስናይ እንደዛ አይደለም የሚታየው እና የትልቅ ነገር ነው ሁለተኛውም በትናንትናው ዕለት አባቶቻችን ብፁዓን አባቶቻችንና በመንግስ መካከለ ያለው ተቀርቦ ቀርቦ የመነጋገር ሁኔታም አለ እሱን ነገር እኔ በተለየ መልኩ ነው ማየው ምክንያቱም በሁለት ምክንያት አንደኛው ከዚህ በፊት በለመርናቸው ባሳየን ይሄ ዘመናዊ ፖለቲካይ በሚከተለው የፖለቲካል አይዲዮሎጂ ምክንያት አንደኛው ምክንያት እሱ ነው እሱ እንደሚታወቀው በአለማችን በአግራችን ያለው የፖለቲካል ሲስተም ሲራን ያማከለ ውሸትን ያማከለ በልጦ ማደርን ያማከለ በአጠቃላይ ማቻቢላዊ ነው ምናልባት ረጋጋ ማቻቢላዊ እንላለን ማቻቢላዊ ማለት በ15ኛው ክፍለ ዘመን የነበረ የሮማዊ ፖለቲከኛ ነው እና እሱ ምንድነው የሚለው አንድ ፖለቲከኛ ከሃይማኖትና ከሞራል መላቀቅ አለበት ይላል ሲፈልግ እንዳንበሳ መግደል አለበት ሳይፈልግ ደግሞ እንደቀበሩና እንደተኩላ መሸወድ አለበት የሚል ነው ከብዙ ትንተናዎች መካከልና በአገራችን ያለው ፖለቲካ መንፈስ ይሄ አይነት መንፈስ ነው ስለዚህ የኛ አባቶች ያላቸው ያሉበት የሞራል ከፍታ ደግሞ ሰውን ማመን መንግስታት ሀገራቸውን ይመራሉ ነው ማመን ስለዚህ በእንደዚህ አይነት ዲፈረንስ ውስጥ ያለ ውይይት በመሆኑ ፍራት ይስማኛል እንደፍራት ይስማኛልና ይሄ ነገር አንደኛ ከባለፈው ኤክስፒሪንሳችን አንጻር መንግስት በቃልና በተግባር ያሉ ልዩነቶችን ከማየት አንጻር በቃል የሚነግረን የሚገባልን ቃል ኪዳን አለ የሚተገብረው ደግሞ ሌላ አለ የመስከረም አራቱን እናስተውሰው ነው ስለዚህ በእነዚህ ምክንያት ፍርሃት ይስማኛል ወይይቱ ድረ ጉዳዮቹ ግን በጣም ጥሩና መንፈሳዊ ነገር እንደሚላበሱ ተስፋ እናደርጋለን ከዚህ ፍርሃቴ ውጪ ማለት ነው ስለዚህ ይሄን ለማድረግ በትክክል የመንግስን ጠባይ የሚረዱ የተክሳይት ልጆችም አብሮ በዛው ውስጥ ማገዝ ከአባቶቻችን ጎን ማሰለፍ ያስፈልጋል ጠባቡን የሚረዱት ፖለቲካውን አካሄድ የሚረዱት ተንኮሉን የሚያውቁት እነሱ ከጎናቸው እንዲኖሩ ያስፈልጋል በተረፈ ደስተኛ ነኝ በነበረው ሁኔታ እግዚአብሔር ይመስገን ቢኒያም ወዳንተ ልምጣ አንዲው ሐሳብ እንድትገልጽ በዚህ ጉዳይ ላይ መምህር በእውነቱ በጣም ጥሩ ሆኖ ሁኔታ ነው የገለጹት እዚህ ላይ መጨመር ይከብዳል ግን ያው ስሜትን ከመግለጽ አንጻር ስለሆነ የተጠየቀው ብዙ ጊዜ ኢትዮጵያውያን ሃይማኖተኞች ነን ይላሉ ነገር ግን ወደ ተግባር ሲመጣ 90% አማኝ ነኝ ይላል ወደ ተግባር ሲመጣ ግን ይሄ አይታይም የሚል ወቀሳ ከዚህም ከዛም ይቀርብ ነበርና በእውነቱ ይሄንን ወቀሳ የገለበጠ ሁኔታ ነው የታየው ምእመናን በእምነታቸው ጉዳይ የመጣባቸው ሲሆን አስፈላጊውን የሆነ መስዋዕትነት ለመክፈል ዝግጁ እንደሆኑ
ምእመናን የሃይማኖት አባቶች ናቸው ብለው ያመኗቸው የሚሰጡትን ትእዛዝ እና አቅጣጫ በአንድ ድምጽ እንደው አንድ ልብ አንድ ቃል ተናጋሪ አንድ ልብ መካሪ ሆኖ መፈጸም እንደሚችሉ ይሄንንም ደግሞ ፍጹም ሰላማዊ በሆነ መንገድ የሶስተኛ ወገንን መፍት ሳይነካ ማረግ እንደሚቻል ቤተክርስቲያንና ልጆቿ በሃገራዊ ጉዳዮች ላይ በቀላሉ ተሰርዘውም ተፍቀውም ተገፍተው የሚያልፉ አካላት እንዳልሆኑ ወሳኝ በሆኑ ሃገራዊ ጉዳዮች ላይ የራሳቸው የሆነ ድርሻ የራሳቸው የሆነ ተሳትፎና ድምጽ እንዳላቸው ቤተክርስቲያን ኢትዮጵያን በመስራት ሂደት ውስጥ ኢትዮጵያን ኢትዮጵያ በማድረግ ሂደት ውስጥ ያሳለፈችው ነገር በታሪክ ብቻ ተዘክሮ የሚቀር ነገር ሳይሆን አሁንም ልጆቿ እንዳሉ የታየበት በጣም በጣም ድንቅ የሆነ ወቅት ነበር ያሳለፍነው። እንደምታውቀው ብሩክ ፈተናው የሚገጠመን ነገር ለቤተክርስቲያን እሰራለሁ ከሚል ወገን የመጣ ነው። ይሄ ልዩ ያረጋል። ሌላ ጊዜ ከውጪ ጣላት ውጪ ካለ ሰው ወይም ቤተክርስቲያንን ከሚገዳደር አካል ይመጣል። አሁን ግን እያረኩ ያለውት ነገር የተፈጠረ ያለው ችግር የሚደረግበት ምክንያት የቤተክርስቲያንን ችግር ለመቅረፍ ነው ከሚል አካል ነው የመጣው። ይሄም የነገሩን ከባድነት የነገሩን ውስብስብነት የሚያሳይ ነው። በእንደዚህ አይነት ውስብስብ በሆነ ነገር ውስጥም ሆኖ ግን እንደው ህዝበ ምእመኑ በአጠቃላይ ኢትዮጵያውያን ክርስቲያኖች ያሳዩት ህብረት መቀናጀት መናበብና በእያንዳንዱ የቤተክርስቲያን ውሳኔ ላይ ውሳኔውን ተከትለው ያደረጉት ነገር ድንቅ የሚባል ነገር ነው። በዘመናችን የታየ እነተም ወደፊት በየገርሉ በየታሪክ መዘክሩ ባለሙያዎች ሁሉ እየተነተኑ በሰፊው ሊያወሩት የሚችሉ ወሳኝ የሆነ ነገር የታየበት ጊዜ ነው። በነገራችን ላይ ለዚህ ችግር መፈጠር መሰረታዊ ጉዳዩ ከውስጥ ቢሆንም በራሷ መንገድ ለመፍታት ያደረገችው ጥረት ላይ የመንግስት አልቃ ገብነት መኖሩ ነው ነገሩን ሌላ መልክ እንዲይዝ ያደረገውና እንዴ በዚህ መልኩ ይሄን የመንግስት አልቃ ገብነት በዘላቂነት ለመፍታት የሚቻልበት ስርዓት ቤተክርስቲያኒቷ መዘርጋት ትችላለች ወይ? ከዚህ አንፃር ሐሳቡ ተሰጡ። መልካም። እንግዲህ መንግስት በአንድ ሀገር ውስጥ ያለን ህዝብ ለማስተዳደር በህዝብ ዩኒታ አግኝቶ ፍቃድ አግኝቶ የህዝብ ድምጽ አግኝቶ የተቀመጠ መንበሩን ስልጣኑን ያዘ አካል ነው። ተጠሪነቱ ለህዝብ ነው። እንዲያውም የህዝብ ተመራጮች ያሉበትን ምክር ቤት የህዝብ ተወካዮች ምክር ቤት ነው ምንለው። የወካይና የተወካይ ግንኙነት እንዳለ ነው የሚያሳየው። ወካይ ህዝብ ነው፣ የሚወከሉት ደግሞ የመንግስት ስልጣንን ያዙ አካላት ናቸው። በመሰረታዊ የውክልና ህግ ውስጥ ተወካይ ወካይ ያለለውን ነገር ማድረግ አይችልም። ተወካይ የወካይን መብት መጉዳት ወይም ወካይ ከሚያስቀምጠው አቅጣጫ ወጥቶ መስራት አይችልም። በተቀመጠለት ማዕቀፍ በተቀመጠለት ሰርክል ተደርጎ ተወስኖ በተሰጠው ሁኔታ ውስጥ ነው መንቀሳቀስ ያለበት። ይሄንን ስናይ መንግስት ሀገር ይመራል፣ መንግስት ሀገር ውስጥ ያሉትን ህዝቦች ይመራል። ህዝቦች ደግሞ የራሳቸው የሆነ የሞራል የሃይማኖት የስነ ምግባር የራሳቸው የሆነ የሚመሩበት የሚያምኑበት ፕሪንሲፕል መርህ እሴት አላቸው። አሁን እንግዲህ የተፈጠረ ያለው ነገር ይሄን መርህ ይሄንን እሴት በሚጥ እንዲጠበቅ በሚጠይቅ ህዝብና እንዲያስጠብቅ ተወክሎ በተቀመጠ የመንግስት አካል መካከለ ያለ መስተጋብር ነው እየተጠየቀ ያለው። እንግዲህ ቤተክርስቲያን ሰራይ ህግ ነች ይባላል። የራሷን ህግ ሰርታ የምትተዳደር ነች። እና በሚገርም ሁኔታ እነዚህ ሁከቶች ከመነሳታቸው ከጥቂት ወራት አስቀድሞ በቤተክርስቲያን ደረጃ በመዋቅር ደረጃ አራት ትልቅ የሚባሉ ህጎች ከዚህ በፊት ቤተክርስቲያን ከመሰራባቸው ህጎች ውጪ የህግ ባለሙያዎች ተሳታፊ የሆኑበት የቤተክርስቲያን ሊቃውንትም ተሳታፊ የሆኑበት መምህር በስፋት ያብራሩታል። ወደ ኋላ ላይ ህገ ቤተክርስቲያንን በቤተክርስቲያን ዙሪያ የተደራጁ ማህበራትና ወጣቶች የሚተዳደሩበትን የማህበራት ደንብ የወጣቶችን ደንብ ቃለ ዓዋዲውን ጭምር እነዚህን ህጎች ዘመኑን በዋጀ መልኩ አስተካክላ እንደገና ደግሞ በአለም አቀፍ ደረጃም በሀገር አቀፍ ደረጃም ያላትን ተሰሚነት ሊጨምር የሚችል ምእመኗን ልታስተዳድርበት የሚችለውን የመንፈሳዊ ፍርድ ቤት የኦርቶዶክሳዊ ጉዳዮች የሚቀርቡበትን ፍርድ ቤት ሀገር አቀፍ በሆነ ደረጃ እውቅና ለመስጠት ጨርሳ ሰነዶቹ ታትመው ወደሚመለከታቸው አካሎች ተሰራጭተው የነበረበት ጊዜ ነበር። እንግዲህ ህጉን ያያየን እንኳን በቅጡ አስተያየት ለመስጠት እድል ሳይኖረን ነው ይሄ ጉዳይ ተፈጥሮ ወደ እንደዚህ አይነት ነገር ውስጥ የገባ ነው። ከዚህ አንጻር ቤተክርስቲያን የራሷ ህግ አላት፣ የምትተዳደርበት ደንብ አላት፣ መመሪያ አላት። ችግሮች ሲፈጠሩም ችግሮቿን የምትፈታበት መመሪያ አለ። ለዚህና ለዚህ ብቻ መንግስት አስፈላጊውን ጥበቃ እንዲያደርግ ኤክስፔክት ይደረጋል ወይም ይጠበቃል። የጠየቀችውም እሱ ነው። እሱ ነው የጠየቀችውም። በእውነቱ በራሴ ህግ በራሴ ቀኖና በራሴ ስርዓት ውሳኔዎችን ሰጥቻለሁ። ጠቅላይ ሲኖዶሱ የሰጠውን ውሳኔ የማንበብ እድሉን ካገኘን ህግ እየተጠቀሰ ቁጥር እየተጠቀሰ
ከፍት መንፈሳዊ ከፍታ ነገስቱ ከቤተክርስቲያን መመሪያዎች በእነዚህ መሰረት የተፈው ተፋቲ ነው። ስለዚህ እንደዚህ አይነት ውሳኔዎች ተሰጥቷል ነው። እንግዲህ አንድ ውሳኔ ሲሰጥ ያንን ውሳኔ ለማስፈጸም ኤክስፔክት የሚደረገው ኃይል ያለው የማስፈጸም ደግሞ በዛ ሀገር ውስጥ ሰላምን መረጋጋትን ደህንነትን ማስጠበቅ ያለበት አካል ደግሞ መንግስት የሚባለው አካል ነው። ለዛ ነው መንግስት የቤተክርስቲያንን ድምጽ ሰምቶ የትክክለኛውን ሲኖዶስ ውሳኔ ተቀብሎ ወደ መተግበር ወይም ወደ መፈጸም ግብዣ ሲደረግለት ይሄንን ለመተግበር ወይም ለመፈጸም አቅም አንሶኛልና ጥበቃ ይደረግ ስርዓት ይስፈን የሚል የቤተክርስቲያን ግብዣ ሲደረግ ግብዣውን ሰምቶ ጆሮ ለዛ ሰጥቶ የመግባትና የማገዝን ነገር እንዲፈጽም ይጠበቃል እንጂ ጭራሽ በተገላቢጦሹ አንድን ወገን ብቻ አዳምጦ አንድን ወገን ብቻ ሰምቶ ያ ወገን ያቀረበውን እውነት ነው ብሎ ያለምንም ሁለተኛን ወገን ለማዳመጥ ወይም ለመስማት እድል ካለመስጠት አንጻር ትዛዞችን ሰጥቶ ጭራሽ ወከባ እንግልት እስር ግድያን የሚያረግ ኃይል አደረጃጅቶ ከተወገዘ አካል ጋር ትክክል አይደለም ከተባለ አካል ጋር መቆሙ በጣም በሚያሳዝን ሁኔታ በትልቁ የሀገሪቱ ህገ መንግስት ተብሎ በተቀመጠው ውስጥ የተቀመጠውን በሃይማኖት ጉዳዮች ላይ መንግስት ምን አይነት ድርሻ ነው ሊኖረው የሚገባው የሚለውን የሁለቱ አካሎች የተለያዩ በአንድ ሀገር ውስጥ የሚኖሩ ለአንድ ህዝብ የሞራል ልዕልና የሞራል እሴት የቆሙ የሚያስተሳስራቸው ነገር ቢኖርም ደግሞ ግልጽ በሆነ ሁኔታ ሃይማኖት ሃይማኖት ነው መንግስት ደግሞ በመንግስት ወይም በፖለቲካ ስራ ላይ ሰራል የሚለውን ድንበር ብልሽትሽቱን ያወጣ የጣሰና ለነገ ለከነጎዲያም መጥፎ የሆነ ፕሬዚደንት ምክንያት ያስቀመጠና እንደዚህ አይነት ችግሮች በተፈጠሩ ቁጥር አንድ መንግስት አካል ፖለቲካይን ያራምድልኛል ብሎ የሚያስበው ነገር ይወገነ እንጂ ትክክለኛውን ውሳኔም ትክክለኛውን ድምጽ እየሰማ እንዳይሄድ የሚያረግ ጠባሳ ጥሎ ያለፈ ክስተት ሆኖ ነው ያየነው። መምህር እዚሁ ላይን ቆይና ምክንያቱም ከህግ አንጻር ያለውን ነገር ቢሊያም በደንብ አብራርቶታል። ማድረግ የማይገባውን ያደረገው ወይም የሚወገዘውን አካል ቤተክርስቲያኒቷ በራሷ ህግና ስርዓት የራሷን ልጆች ነው ያወገዘችው። እነዚህ ሰዎች ከቤተክርስቲያን ተለዩ ሲባሉ መጀመሪያ ቤተክርስቲያኑ ስለነበሩ ነው። መንግስት ግን እንደ ኩያ ማየት ነው የጀመረውና ይሄ ነው አንዱ ክፍተት የሆነው ብለው ያስባሉ ብዙዎችም። ይሄ ጣልቃ ገብነት ግን በድጋሚ እንዳይገጥም ቤተክርስቲያን ምን ማድረግ አለባት? ምክንያቱም ብዙ ጥያቄዎችን በዚህ መልኩ ሊያነሱ እንደተባለው ምክንያት ሆኗል። አሁን ለካ የቤተክርስቲያን ህግና ስርዓት አይከበርም የሚል መንፈስ የሚያጎለብቱ ኃይሎች መንገድ አግኝተዋል ብዬ ስለማምን ነው ይሄን ጥያቄ ማነሳው። አሁን ምን መሰለ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቤተክርስቲያኒቱም ሆነ ህዝቦቹ መንግስትን የሚያዩበት አይን የቆይታ እንትን አላችሁ አይን አላችሁ። አሁን በዘመን አይን ብቻ አይደለም የሚያዩት። መንግስት ለህዝቦቹ የሚቆረቆር ለህዝቦቹ የማያዳላ ህዝቦቹን በነጻና በፍትሃነት የሚጠብቅ መስሎ የሚታያቸው የቆየው ስርዓት እንደዛ ነው የሚያመለክት። ምክንያቱም እግዚአብሔርም ሲሾም እንደዛ ነው የሚያደርገውና ማለት ነው። አሁን አባቶቻችን የቆዩበት መንፈስ በዛ አይን ነው የሚታየው፣ ህዝቡም የሚጠብቀው በዛ፣ መንግስትም በዛ አይን ነው። መንግስት ይጠብቀኛል ነው የሚለው። መንግስት በኔ ላይ ክፉ ነገር አያደርግም ብሎ ስቲል እስካሁን ድረስ መንግስት አቤት እያለ የሚጠይቀው እሱን ነው። አሁን ይህ በመሆኑ ምክንያት በዘመናዊ ህግ የገባውን አንቀጽ አምኖ ነው የተውት። መንግስት በሃይማኖት ጣልቃ አይገባም። መንግስት አንቀጽ 11 ላይ ያለው ማለት ነው። መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖት በመንግስት ላይ ጣልቃ አይገባም የሚለውን አንቀጽ በደንብ እንትን አላት። ምክንያቱም መንግስት አማኝ ነው ተብሎ ስለሚታሰብ ማለት ነው። ምክንያቱም ቤተክርስቲያን አማኝ ናትና ማለት ነው። አማኝነትና ጥሩ ጠባያ ማለት ይሄ ነው። እሱ መስመር ባለመታወቁ ምክንያት በትክክል መስመሩ አልተሰመረም። መንግስት ከየት ድረስ ነው በቤተክርስቲያን ጣልቃ የማይገባበት፣ ቤተክርስቲያንስ በመንግስት ላይ እስከመቼ ነው ጣልቃ የማትገባበት የሚለውን ክሊር ግልጽ የሆነ መስመር አልተበጀለትም፣ አልታወቀም። ስለዚህ መንግስት ሲፈልግ እስከ ጣልቆ ይገባል ማለት ነው። እንትን ያልፈና ማለት ነው። ቤተክርስቲያን ደግሞ መብቱ አስጠቅ ደግሞ አይ ጣልቃ ገባችብኝ ይላል። አሁን የመስመሩ ግልጽ ያልሆነ መስመር በመኖሩ ምክንያት ነው። ስለዚህ እኔ ማስበው እንደ አንድ ቤተክርስቲያን ልጅ በጉዳዩ ላይ እንደሚብሰለሰልም ልጅ ማስበው እኔ ቤተክርስቲያኒቱ ይህን ነገር ለአንድና ለመጨረሻ ጊዜ የሚቋጭ መምሪያ ሊኖራት ይገባል። መንግስታዊ ጉዳዮችን የሚመለከት በቋሚነት ስራ የሆነ መምሪያ ሊኖራት ይገባል። መንግስት አፌርስ የሚባል መንግስታዊ ጉዳዮችን የሚያይ ሊቋም ልትመሰረት ትችላለች። ያ ማለት ከህገ መንግስቱ በተጨማሪ አንድ ሌላ ህግ ሊኖር ይገባል የሚል አንደኛ የራሷ በራሷ በኩል ነው። ይህን አንድ መምሪያ ማለት ነው።
ይህ መንግስት አንደኛ መንግስት የሚያቀዳቸውን የሚያጸድቃቸውን ህጎች በትክክል ቤተክርስቲያኒቱን የማይጎዳ መሆኑን ክብሯን የማይገፍ መሆኑን የሚያረጋግጥ መስመር የሚያሰምር ስራ ነው የሚገባው ማለት ነው። ሁለተኛው መንግስት ፖሊሲዎቹን ሲያወጣ ፖሊሲዎቹን ምክንያቱም እቺ ቤተክርስቲያን 60 80 ሚሊዮን አላት አማኝ ማለት ነው እና በአገሪቱ የሚወጣው ህግ ይመለከታታል። እሷ የምትሰራው ሰማያዊ መንግስትን በምድር ላይ እየሰራች ነው። መንግስት ደግሞ እሷ የሷን ስራ ህዝቦቿ እንደ ጎድ የሚጠብቅ ነው። ስለዚህ መንግስት የሚወጣቸው ህጎች የሚወጣቸው ፖሊሲዎች ይመለከታታል ማለት ነው። ካስተምሯ ጋር ማጋጨት የለበት። ስለዚህ ይሄ ጉዳይ ኮሚሽን ወይም መምሪያም ተቋቁሞ መምሪያ ሊሰራ የሚገባው ስራ እንደኔ ሐሳብ ለምሳሌ ጤና ፖሊሲ መንግስት ያወጣ የጤና ፖሊሲ ከሷ አስተምሮ ዶግማና ቀኖና ጋር የማይፋለስ ምመኖቿን ሐሳባቸውን የማይከፍል መሆን ማረጋገጥ አለበት የምታቋቁመው መምሪያ ማለት ነው። አንድ ምሳሌ ልጨምር። ለምሳሌ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጽንስ ማቋረጥን ተከለክላለች። ሃይማኖት እግዚአብሔር ሰው ገዳይነት ነው ጽንስ ማቋረጥ አይደለም። በህገ መንግስቱ ደግሞ እንግዲህ ዓለም የጤና ድርጅት ማንንም ሰው ያልፈለጋን ወንትድ ፕሪግራንት መወገድ እንዳለበት ስምምነት አለ። ገብቷል። አሁን ያን ህግ ይዞ ሲመጣ ከሃይማኖት ዶግማ ጋር ይጋጫል። ስለዚህ ያ ጉዳይ ምን ያደርጋል ማለት ያ ኮሚሽን የተቋቋመችው ምን ያደርጋል እንዳይጸድቅ ይከላከላል። ለህዝቡ ጥሪ ያቀርባል፣ ለአባቶቹ ኖቲፊኬሽን ይሰጣል። ለምሳሌ ይሄ ነው አንደኛው። ሁለተኛው የትምህርት ፖሊሲ ሲመጣ ብዙ ወተባዝ ወምልዋለ ምድር የሚል ትምህርት አስተምራለች። አንድ ሰው በእግዚአብሔር አራና አምሳል ተፈጠረ ብላ ታስተምራለች። መንግስት ግን የሚያስተምርክ የሚቀርጸው ካሪክለም ሰው ከዝንጀሮ መጣ ብሎ የሚያስተምር ከሆነ ከሃይማኖቷ ጋር ይጋጫል ማለት ነው። ስለዚህ እንዲህ አይነት ትምህርቶች በልጆቿም በሚማሩበት ውስጥ እንዳይካተቱ በፖሊስ እንዳይካተቱ የሚጠብቅ ማለት ነው። ስለዚህ የመንግስትን ጣልቃ ገብነት ለማስቆምና መስመሩን ለማስመር ቤተክርስቲያን እንዲህ አይነት ኮሚሽን ሊኖራት ይገባል የሚጠብቅ ማለት ነው። ከመንግስት ጋር ቁጭ ብሎ የሚደራደር ይሄ ዶግማዬን ቀኖናዬን ይነካል ይሄ ደግሞ ለህዝቦች ምቹ ነው ችግር የለውም እሚል ያስፈልጋታል። ስለዚህ አሁን ችግሩ እየተፈጠረ ያለው መስመር ባለመኖሩ፣ እኛ መስመሩን አናቀውም እንዳልኩ በእምነት ነው የመጣ ነው፣ መንግስትን በማመን ነው የመጣ ነው። መንግስት ደግሞ የራሱን አድቫንቴጅ እየወሰደ ሲፈልግ ጠልቆ ይገባል። እስከ መሾም እስከ መሻር እስከ ማስፈራራት ይደርሳል። ቦታዎቿን ይነጥቃል። ምንም ነገር የለውም። ቤተክርስቲያኒቱ ደግሞ ሲቴር ደግሞ አሁን መብለም ሰሜ ሰሞ መቷን ጠየቀች። አንድ ምሳሌ ላንሳብ የዚህ ሰሞን ጥሩ ማሳያ ነው። መንበረ ጵጵስናዎች ተሰበሩ፣ ተዘረፉ፣ ምዕመኖች ሞቱ ብላ ድምጿን መብቷን አሰማች አይደለም። መንግስት ግን ተነጥቋል፣ ፖለቲካ እጅ ገብቶበታል አላት። ይህ በጣም ጥሩ ማሳያ መንግስት እስከ ጠልቆ እንደሚገባባት መብቷን ስትጠይቅ እስከ ጠልቆ እንደሚገባት ማሳያ ነው። በፖለቲካ ተጠልፈዋል ነው ያለው አይደለም አይደል? እንደዛ ነው ያለው። መብቷን አላስከበረላትም። እና እነዚህ ነገሮች የመንግስትን ስኬት ድረስ ነው ወደ ቤታችን መግባት ያለበት። ቤተክርስቲያኒቱ ደግሞ መብቷን ስትጠይቅ እንደዚህ ሌላ ስም ሊሰጣት አይገባም። ይሄ ትልቁ ችግር፣ መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖት በመንግስት ጣልቃ አይገባም የሚለው መስመር ግልጽ ሆኖ ምንም እንዲያውቀው እንዲጠብቀው ባለመደረጉ የኛ ቤተክርስቲያን መሪዎቻችንም ያንን መስመር በትክክል ለይተው ባለማስተማራቸው እሱ ደግሞ የመጣው ሂስትሪና አይኖቻቸው በዛ መንገድ ስለሚመጡ ነው። ከዚህ በኋላ ግን እንደዛ እንዳይሆን አሁን ያልሁትን ኮሚሽን ቢቋቋም መፍትሄ ይሰጠዋል፣ ቋሚ የሆነ መፍትሄ ይሰጠዋል ባይነኝ። ምናልባት ከዚሁ ጋር እንትን ስንል ለጣልቃ ገብነቱ ምክንያት የሆኑት የቤተ ክርስቲያን ሰዎች ራሳቸው ናቸው የሚልም ነገር ደግሞ ይነሳል። ምክንያቱም በኋላ በምናነሳው ጥያቄ ውስጣዊ ችግሮችን ማየት ሲቻል ተለይተናል ብለው መውጣታቸው መንግስት በኋላ ላይ የገለጸበት መንገድ ቅድም በህግ አንጻር እንዳየ ነው የቤተ ክርስቲያኑን ህጋዊ ውቅናም የጠበቀ አይደለም ብንልም ምክንያቱስ ውስጣዊ ነው የሚለውንስ እንዴት ማየት እንችላለን? ለጣልቃ ገብነቱ በር አልከፈተም ወይ? አሁን እንደ ወደ ታሪክ መለስ ብለን እንኳን በባለፉት ጊዜያት ስናይ ከዚህ አሁን ሀገሪቱን ያስተዳደረ ካለው መንግስት በፊትም የነበረውን ታሪክ ማየት ብንችል በተለያየ ጊዜም ከደርግ ጊዜ ጀምሮም ያለ የቤተክርስቲያንን ታሪክ ያጠኑ ሊቃውንት የመዘገቡትን ስናይ ቤተክርስቲያን ብዙ ምእመን አላት፣ የሚያምናት ድምጿን የሚሰማ የሚከተላት፣ አሁን ሰሞኑን በተደረገው ነገር እንደምናየው። ከዚህ አንጻር ሁልጊዜ እንደ ወዳጅ የሚያይበት ጊዜ እንዳለው ሁሉ መንግስትም እንደ ወንበር ትሬት ወይም
ከስልጣኔ ተነቀነቀኛለች ብሎ የሚያስብ ያ አይነት ጭንቅላት ያለውን በየዘመኑ የተነሳ መንግስት አለ። ያሁን በተለይ እንደዛ ነው ራሱ ነው። ይሄንን ማረጋጋጫ አርገው ለማስቀመጥ ከዚህን ስጋት ለመዳን እንደ መፍቴ ደግሞ የሚቀመጠው በቦሌም በባሌም ባይኮር ባይክሩክ እንደሚሉት ነጮቹ ቤተክርስቲያኗን መቆጣጠር መቻል ነው። እንግዲህ ለዚህ አመቺ የሆነ ፕላትፎርም ወይም አመቺ የሆነ ጊዜ ዘመን መቼ ነው ተብሎ ሲታሰብ ብዙ ጊዜ መንግስታት ሐላፊዎች የሚያረጉት ነገር የቤተክርስቲያኗ የውስጥ ችግር ሲፈጠር ያንን የውስጥ ችግር ካባርጎ ሽፋን አርጎ ፈቺ መስሎ አስተራቂ መስሎም ሊሆን ይችላል አሸማጋይ መስሎም ሊሆን ይችላል ወይም ደግሞ ለአንድ ወገን ወጋኝ ሆኖ መፍቴ ላስቀምጥ በሚል ሳቤ የመንግስትን ድምጽ ብቻ ሊያዳምጥ የሚችል መንግስት ያለውን ነገር ብቻ ሊያረግ የሚችል የቤተክርስቲያኗና የመመኗ መብት እየተጎዳን ቢሆን እንኳን ይሄን ሊያስፈጽም የሚችል አካልን እዚህ ቦታ ላይ ለማስቀመጥ የሚደረግ ወይም የሚሄድ ትረስ ነው። ስለዚህ በቤቷ በውስጧ የሚነሱ ችግሮች ሁልጊዜ ለመንግስትም ሆነ ለሌላ ለሶስተኛ ወገን ቤተክርስቲያን እንደ ጠላት ለማንኛውም ወገን ሰርግና ምላሽ እንደሚሆን ድብቅ አይደለም ይሄ ጉዳይ። ስለዚህ ውስጣዊ በውስጥ የተፈጠረው ችግር ወይም ችግር ነው ብለው ተነስተው የራሳቸውን ነገር ማረጋቸውና ሲኖዶስ ያወገዛቸው እነዚህ ጎጣ አካላት አሁን ለተፈጠረው ነገር ላይን ሼር የሚባለው ትልቁን ድርሻ እንደሚወስዱ ጥያቄ የለው። ይሄንን ርምጃ ሲወስዱም ከጀርባ የተማመኑት ኃይል አሁን እንደተባለው መንበረ ጵጵስናዎች ሲሰበሩ ይሄ ተግባር ክርስቲያናዊ ነው ወይ? ቃለ አዲዩን አይጋጭም ወይ? ከፍታ ነገስታችን ያፈነገጠ አይደለም ወይ? ስርዓተ ቤተክርስቲያን ነው ወይ ብለው ምድራዊን ህግ አይደለም እንግዲህ የቤተክርስቲያኑን ህግ እነዚህም ሰዎች ይሄንን ተግባር እየፈጸሙ ያሉ ሰዎች ተሹመንበታል እንተዳደርበታለን እንፈጽማለን እንተረጉማለን እናስተምራለን የሚሉት ህግ እየተቀሱ እንኳን ቻሌንጅ ሳይረጋቸውና ሲጠይቋቸው ለዚህ ትክክለኛውን መልስ ከመስጠት ይልቅ ከጀርባ ያለውን የመንግስት እጅ ከጀርባ ያለውን የፖሊስ ወይም የደነት ወይም ሌላ መዋቅር በመጠቀም በኃይል ጥያቄውን በመደፍጠጥ እነዚህን ጥያቄ ማቅረባት ይችላል እየተባለ በእስር በእንግልትና በመሳሰሉት ነው እየተደ ያለው። ስለዚህ ምንም ጥያቄ የሌለው ጉዳይ ነው ይሄ። በአይናችን አይተናል እንደው ስንሰማ የነበረውን በመጽሐፍ ስናነብ የነበረውን ነገር ደግሞ እኛ በዘመን ጊዜው ደርሶ ያየነው ጉዳይ ነው። ግልጽ የሆነውን ጣልቃ ገብነት ቤተክርስቲያን ውስጥ የተፈጠረው ውስጣዊ በውስጥ ልጆቿ ምክንያት የተነሳው የሚተፈጠረውን ነገር እንደ መልካም አጋጣሚ ተጠቅሞ ቤተክርስቲያኗን ላንዲና ለመጨረሻ ጊዜ እንደው የመቆጣጠር ርምጃ ለማድረግ ፕላን ያረገ እቅድ ያለው አካል እንደገባ የሚታይ ነው። ጥያቄ የለውም። ግን እዚሁ ጋር አንቆይና ቤተክርስቲያን ለፖለቲከኞች ተላልፋን ተሰጥ ምክንያት የሆነው ውስጣዊ ችግሮቿ ነው የሚለው ጥያቄ ይነሳል። ተደጋግሞ ነው የሚነሳው። ስለዚህ እንደው ግን የቤተክርስቲያን ውስጣዊ ችግሮች ስንል ምን ምን ናቸው? ሊፈተሹ ይችላሉ ወይ? ልንፈታቸው እንችላለን? እንዴትስ ነው ምንፈታቸው የሚለው ላይ ሐሳብ ቢሰጡ መምህር። አሁን የቤተክርስቲያን ውስጣዊ ችግሮች ብዙ ናቸው። ብዙ አካላት ብዙ ሰርተዋል እና እንደ ዌቭ ድር ናቸው የተዘጉ ናቸው። አብዛኞቹ ጥልፍልፍ ያሉ ናቸው ብዙዎቹ። ምክንያቱም እኔ ኤክስተርናል አራከው ካላል ከመስተቀር የዚህ ሀገር ችግር ሰዎች 460 ምናምን አመት ሰርተዋል። ከግራኝ ውድቀት በኋላ እቺ ሀገር በሁለቱ አካላት ችግር ውስጥ ነው የኖረችው። በአረቡም በምዕራብም በኩል ማለት ነው። በአረቡም በምዕራቡ በኩል በጣም ረጅም ጊዜ ነው የተሰራው ስራው ማለት ነው። ማከሉ ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናት። ምክንያቱም ለምን መሰል እንደያመት ሆነው ቤተክርስቲያኑት የዚች ሀገር ነብስ ናት፣ የዚች ሀገር ውበት ናት፣ የዚች ሀገር ደም ግባት ናት አይደለም። ሁሉም ነገር ስታየው ከቤተክርስቲያኑ ጋር የተያያዘ የተሳሰረ ጉዳይ አላት። የሀገሪቱ የእውቀት ማዕከል ቤተክርስቲያኑት ናት። 1 ሚሊዮን የብራና መጽሐፍ ለዓለም አበርክታለች። ዓለም እየተጠቀመ ያለው የዚች ቤተክርስቲያን ሊቃውንት ጭማቂ አይምሮ ጭማቂ ውጤት ነው አይደለም። ሁሉም ነገር ስታየው ከቤተክርስቲያኑትን አውጥተህ ብታያት ኢትዮጵያ እኮ ከሱዳን ጋር ልዩነት የላትም አይደለም እንዴ? ስለዚህ ኢትዮጵያን ውብና ደምግቡ የዓለምን ህዝብ ስቦ የሚያመጣ ደምግባት ያገኘችው በዚህ ቤተክርስቲያን ነው። በዓለም ታሪክ ውስጥ ብቸኛ የድልን በዓል የምታከብር ወይም ደግሞ በነጻ የምትኖር ቤተክርስቲያን ነው። ስለዚህ በዚያ ምክንያት ረጅም እጅ አለ ሁልጊዜ በዛ ጠልፎ ለመጣል ማለት ነው። አረቡም እስላሚክ ስቴት ለመመስረት ምዕራቡም ደግሞ ዋን ወርልድ ገቨርንመንት የሚባለውን መንገድ ለመጥረግ እንቅፋት የሚሆኑባቸው ነገሮች ይጠርጋል። ይህ ግልጽ ነው። ምክንያቱም ባለፈው አንድ የአሜሪካ የኮንግረስማን ሰው ሲናገር አይቻል ኦርቶዶክሲ በኤኒሚስ መጥፋት አለበት ነው አይደለም። ይህ ግልጽ የታወጀ አዋጅ ነው። እሱን አሁን ለእነዚህ ሁለት ውጫዊ እጆች ውስጣዊ እጆችም አሏቸው ሁልጊዜ
እንዳጋጣሚ ሆኖ ከ1960ዎች በኋላ አገራችን ከነበሩ ማንነት በፖለቲካዊ አይዲዮሎጂ ወጣ ምራብ ወልድ አይዲዮሎጂ ነው የምትከተለው ቅይጥ ነው ኮሙኒዝም ነበር ለተወሰነ ጊዜ አሁን ደግሞ እንደዚህ አይነት ነው ያለው ነገር እና እነዚህ መንግስታት እጆቹን ያገለግላሉ ቤተክርስቲያን ለመስበር ማለት ነው ለመስበር ለማጥፋት እና ጉዳዩ ችግሩ ጥልቅ ዌቭ ድር ነው አሁን ለሱ ያንን ለቤተክርስቲያን ውስጥ ያለውን ችግር ለመፍጠር እነዚህ በሙሉ አስተዋጽኦ አድርገዋል ነገር ግን ይሄን ተቀላላ አድርጌ ሳይሆኔ አንደኛ ስርዓት እንዲጣስ ትልቅ ጉልበት ፈጥረዋል ጉልበተኞችን በማስገባት ለቤተክርስቲያኑ የማይጠቅሙ ሰዎችን አስገብቶ ስርዓት እንዲጣስ አድርገዋል የመንኩስና ስርዓታችን ተጥሷል ገብቷል መንኩስና ሆነ የጵጵስና ትልቁ ምንጭ መንኩስና ነው መንኩስና ጤናማ ካልሆነ ጤናማ ጳጳስ ማግኘት ይከብዳል ማለት ነው ልክ እንደሆነ ፖለቲካል አይዲዮሎጂ የሚሸከም ታፈር አለ መንኩስና ከገዳም ካልወጣ ከተማ ከሆነ የከተማ ህይወት ነው የሚኖረው መንኩስው ማለት ነው የከተማው ደግሞ መታየው ነው ከተማችን የምን አይነት አይዲዮሎጂ እንደተሸከመ ማለት ነው አይደለም ብዙ ሐሳብ ግዢዎች ይሆናል ከመንፈሳዊ ይልቅ የስጋ ሐሳቦችን የሚገዛ የሚሸከም ይሆናል ነገር ግን ከገዳሙ ከመጣ ግን የሚሸከም የመንፈስ ቅዱስን ሐሳብ ስለሆነ ቤተክርስቲያኑ የመንፈስ ማረፊያናትና እሷን ይመራል አይደለም ስለዚህ ያበላሹብን ትልቁ መንገድ ስርዓተ መንኩስናን ነው በጣም ብዙ መንኩሳ እንዲሰማራባት ከተማው ላይ እንዲሰማራ ትክክለም ይሁን አይሁን ሲጀመር ከተማ ላይ የሚኖር መንኩሲ የለም የመንኩሲ ከተማ ቦታው ከተማ ነው ማነው ገዳም ነው ላራዝም ይችላል እንጂ እንደሱ ነገር ነው ጥሩ ነበር እኔ ችግር የለውም ናው ነው የቤተክርስቲያኑ ሁለት መስመር ነው ያላት ወይ የተቀደሰ ጋብቻ ነው ወይ የተቀደሰ ምናኔ ነው ምናኔ ማለት ዓለምን ንቆ መሄድ ነው አሁን አንድ ሰው ዓለምን ንቅ ያለው ካለ ወጥቻለሁ ብሎ ሲያስብ ወደ ገዳም ይሄዳል በገዳም ውስጥ ያሉ አበምኔቶች ለምን መጣህ በምን ተግባር ነበርህ ምንድን ነው ብለው ይጠይቁታል እነዚህ ጥያቄዎች ትልቅ ጉዳይ አላቸው ትዳር ፈቶ እንዳይመጣ ነው አንድ ሁለተኛ እዛ በወዘኔ ሆኖ ማረፊያ ፈልጎ እንዳይመጣ ነው ገዳም የሚጠይቁበት ሶስተኛ በብስጭትም በጊዜያዊ ግንፍልተኝነትም መጥቶ እንዳይበላሽበት ነው እነዚህ ነገሮች ካረጋገጡ በኋላ አይ ለምናኔ አለምንቄ ተጸይፌ መጥቻለሁ ካለ ስቲል ስሜት ሊሆን ይችላል ብለው ስለሚያስቡ ያንድ አመት የሁለት አመት ከሶስት አመት ያለ ተሞክሮ በገዳም ውስጥ እንዲያደርግ አድርጉታል ይሄ በትክክልም እንደው ለአማኝ ማህበረሰብ እንዲያውቀው ያስፈልጋል ቢያንስ አንድ አመት እንኳን ማለት ነው አንድ አመት እንኳን ከመይታመረ ራዩ ሰናዩ ወከዩ መጥፎነቱም ጠባዩ ወይ መልካም ጠባዩ ይገለጥ ዘንድ ቢያንስ እንኳን አንድ አመት ፍጹም ከመነኮሳት ጋር አብሮ ይኖር ተብሎ እየታዘዘ ያገለገለ ፈቃዱን ቆርጦ መኖር ስለዚህ ያ ጊዜ ሲደርስ አሃው የገዳሙ አሃው ይጠይቁና ምን እናድርግ ይሾም ወይ መንኩስ ወይ ሲባል ችግር አለበት ካሉ ተቀጣይ ያሞክሩ ጊዜ ይሰጣዋል አይ ደርሷል ከተባለ ይሾማል ማለት እንት መንኩሳል ማለት ነው ሲመነኩስ የሚገባቸው ቃል ኪዳኖች አራት ናቸው በጣም የሚገርመኝ እሱ ነው አንደኛው ካለም ያለኝን ፍላጎት በሙሉ ቆርጬ ያለሁ በገዳሙ ውስጥ በትትና በቅድስና በንጽህና ለመኖር ቃል ገብቻለሁ ይላል አንድ ሁለተኛው ከገዳሙ ውስጥ ከመገኛት መቁነን ውጪ የግል ጥሪት አይኖረኝም ይላል አሁን ግን ፍክክሩ እኮ የግል ጥሪት ማከራው ቆሶ ለዛ ኮዛ ስጦታ እኮ ነው ይሄን የሚያጋጥመ የግል ጥሪት የሚባል ነገር አይኖረኝም ይላል አይ የገረመኛ ምህር በጣም ይሄ አሁን በቤተክርስቲያን የተወገዘው ሲኖዶስ በሰጠ የመግለጫ የመጀመሪያ መግለጫ ላይ እንደ ትልቅ ሐሳብ ያነሰ የቤተክርስቲያኑ ሀብት መከፋፈል ምን ስለነሳ እኛ በታች ነው አሁን እንደ ስለተጋጨ ነው ከጉዳዩ ጋር በጣም ከዛ ሶስተኛው ነብሴ ለስላሴ ስጋዬን ግን ለናንተ ለማህበራው ይላል ግርማል በጣም ስለዚህ እኔ በስጋዬ ላይ ምንም አይነት ፈቃድ የለኝም የኔ ስጋ የሚታዘዝበት በእናንተ ነው ፍላጎቴም የለኝም ለስጋዬማ ምንከባከበውም የለኝም ምንም የለኝም በወድቅም በታመም በሞትም የእናንተ አደራ ነው ብሎ ለማህበር መንኩሳቱ ይሰጣል ስጋውን ነፍሱን ግን ለማን ለስላሴ ይሰጣል አሁን እንደዚህ ካረገ በኋላ አባቶች ምን ያደርጉልታል ያንቆብ ይጭኑለትና በሁለት ነገሮችን ጠብቅ አንደኛ አጽኖባት በገዳም ውስጥ ብቻ ተወስነ ኑር ትዳሩናት ለካንድ ወንድ ወይ ማንድ ሴት ባላቾን ጠብቀው እንደሚኖሩ
ሴቷን ጠብቆ ሚስቱን ጠብቆ እንደሚኖር ያቺ ገዳሙ ክርስቶስን ህግም ይጠብቅባት ዳሩናት ከሷ እንዳትወጣ ይሉታል። ሁለተኛው ደግሞ ረር ዘበህዳት ይባላል። ፍጹም ታዛዥ ሆነ በገዳሙ ውስጥ የሚገኙ ማንኛውንም አረጋውያንንም ሆኑ በመታዘዝ አገልግል። አሁን ከገዳሙ ወጥቶ ለተዛዝ ወደ ውጪ ሲወጣ ከገዳሙ ማህበረሰብ ወጥቶ ለሐዋራ አገልግሎት ሊወጣ ይችላል፣ ለኑላዊነት ሊወጣ ይችላል፣ ለገዳሙ ተልኩ ሊወጣ ይችላል። ሲወጣ ግን አንድ ብቻ መውጣት አይችልም፣ ሁለት ወይም ሶስት ነው የሚወጣው። አባምነቱ ፈቅደው አውቀው ሁለት ወይም ሶስት ነው ያወጧቸዋል፣ ይሰዷቸው ነው ደረት ለተልኩ። አንደኛው እንዲጠብቅ እንዲጠባበቁ ተልኳቸው ፈጽሞ እስኪመለሱ ድረስ ወዳጅ ባታች እስኪመለሱ ድረስ የሚያድሩበት ቦታ እንኳን ተለይቶ ልክ ገዳም በመትመስል ዞር ያለች ምንም ጫጫታ የማይበዛባት ለጸሎት ምቹ የሆነች ቦታ አርፋሉ ማለት ነው። ነገር ግን ያንጨሰው ከተመለሱ በኋላ አንድ መነኩሴ በዛ በገዳም ያንን ቀንበር መሸከም አቅቶት ከወጣ ግን ይላል ከወጣ ቁጥሩ ከማህበረ ምእመናን ይሁን ነው የሚለው። ምንኩስና ይቀራል ማለት ነው። ይቀራል ለመወፃ እህ እምኔት መኒኑ ህግ ምንኩስናሁ የሰለስቱ ምጥቀኑና ነይ የምንኩስና ህጉን ትቶ ከገዳም ከወጣ ይንበር በማረገ ምእመናን በማረገ ህዝባን ይኖር ነው። በህዝባን ማረግ ይቀመጥ ወይት መስል ከመነኮሳት እንደመነኮሳት ደግሞ አይምሰል የመነኮሳት ልብስ አይልበስ። ይሄን ሲጣስ ነው ጊዜ ነው የኛ ችግር የጀመረው። ይሄን ያስጣሱን ደግሞ ይሄ ቅድም ያልሁት የምራው ጫና የፖለቲካ ጫና ነው። ፖለቲካውም እጁን ሲያስገባ ያማይፈልጉ ሰዎች ሲሾሙ ነው ይሄን ጫና እንዲሰብር ያደረገውና ስለዚህ አንደኛው ችግራችን ይሄ ክነት ማን ነው የመንኩስና ስርዓት መጓደል መውደቅ ነው መጓደልና መውደቁ ነው። ስለዚህ መነኮሳት አሁን የት መንኩሱ አይታወቅም ማን ያንኩሳቸው አይታወቅም የት ይኖሩ አይታወቅም። የጳጳሳት መኖሪያ ልክ እንደ ገዳም ነው። በጣም ይገርማል። ጳጳሳቱ የጳጳስ የሚሾም ከገዳም መነኮሳት መርጠውት ይሄ ይገባል ሲሉ ምእመናንም በሐዋርያ አገልግሎት ሲያውቁት ነው የሚመረጠው። ከተመረጠ በኋላ የሚሰጧቸው ቀኖና ደግሞ በጣም ይገርማል። እኔ ምናልባት እንግዲህ ይገባ ይገባል አቀም እንጂ አንድ አባት ጳጳስ ሲሾም ለ21 ቀን እስከ 12 ሰዓት ጽኑ ጾም ይጾማል ከተሾመ በኋላ ማለት ለ21 ቀን ለሶስት ሱባኤ ማለት ነው። አመቱን በሙሉ 3 ቀን ሰኞ ሮብ አርብን ይጾማል እስከ 12 ሰዓት። ዘወትር ምግቡ ደግሞ ዳቦ ጨው ማርና ቀጠላ ቀጠል ነው ይሁን። ሰለስቱም ተዚህ ለጠም ይገርም የሰሩት ስራ ደግሞ አንድ ሊቀ ጳጳስ ወይም አንድ ጳጳስ ወደዚህ ትልቅ አገር የምናኔ ህይወት የመጣባት የሚመገቡ ምግብ ስጋን አይብላ ስጋ መብላት ነውር ኑሮበት አይደለም ብሎ አለ ዘው ላይ አስቀምጧል። በጣም ጥሩ ነው ያስቀመጠው ጥሩ ነገር ነው ያስቀመጠው። ምክንያቱም አሉ ስጋ የሚበላ ሰው ልቡ ይደነድናል አይምሮው ይዝጋል ለተልኮ ወንጌል ለሐዋርያ አገልግሎት ይደክማል። ስለዚህ ሊቀ ጳጳሳት ወይም በዚህ በሐዋርያ አገልግሎት ትልቅ ህዝብን በመምራት ያሉ አባቶች ከነዚህ ምግቦች ይከልከሉ ይላሉ። ሰለስቱም ይትናቸው ወሰኑት። ምክንያቱም ሰው ስጋ ከተጫነው ይደክመዋል አይደለም። አንበሳ ሲያድነ ሲበላ አይደለም ይደክመው። ረጅሙ ድካም ያለበት አድኖ የበስጋ የበላ ጊዜ ነው። ኃይል የሚያወጣው ደግሞ በራበው ጊዜ ነው። ሩጦ ማደን የሚችልና ጳጳሳት የሚኖር ከገዳሙ በተለይ ከፍ ባለ መንበረ ጵጵስናቸው የገዳም ህይወት ነው ያለው። ህጉም የገዳም ህይወት ነው የሚኖር። በዛው ውስጥ የሚኖር ልክ እንደ ገዳም ነው መንበረ ጵጵስና። ከዛ ውጪ በከተማ መነኩሴ አይኖርም።